አሁን ይሁን መንግስት ሁሉ ነገር አቁቶ በቃ የመጨረሻ አንደኛ መንግስቱን ብዙ ሰው የሚያየው አምባገነንና ትልቅ መንግስት እንደሆነ አድርጎ ነው የሚያየው እኔ ደግሞ ተስፋ የቆረጠ እንደ ተናካሽና እንደ ቆሰላውሬ ሐላፊነት በጎደለው መልኩ በመንግስትነት ያገኘውን ስልጣን ሁሉ ህዝብን እየጨፈጨፈ በስልጣን ለመቆየት የመጨረሻው የተስፋ መቁረጥ መርዙን እየተፋ ያለበት ሁኔታ ነው ያለው መስጊድ ውስጥ ገብቶ ጠመንጃ ፊት ለፊት የሚተኩስ ሰው አንተ መንግስት ነው የምትለው ምንድነው የተደረገው ብትል ጠመንጃ ያዘ ሰው ቢኖርም እንኳን እዛ መስጊድ ውስጥ እኮ ለሀገር ደህንነትና ለሃይማኖታዊ ሴቶች ሲባል በጥንቃቄ ያንን መንግስት አቅም በላይ የሚሆን ነገር አዲስ አበባ ውስጥ ሊፈጠር አይችልም ነው ወይ እና ግን ያን መንግስት የሚያደርገው ምንድነው ካልከኝ እንደ መንግስት አክብሩኝ በጠመንጃ ገላለሁ የሚለው መልእክት ለመላክ ነው ሌላ ምንም ታሪክ የለው በአማራ ክልል የሚያደርገውን ነገር ስታየው በየመንደሩ እየገባ እዚህ ቤት መሳሪያ አለ እዚህ ቤት ሰው አለ ይላል በአደባባይ መግደል ቤተክርስቲያንና ገዳማት ላይ በከባድ መሳሪያ እንደዛ አይነት ጭካኔ በተሞላበት ሁኔታ ማረግ ምን ተፈጥሮ ነው በለኝ እስቲ ኮንቨርሱን እስቲ ያሳይ ህዝብም ሆነ መንግስት የሚያው አደጋ ምን ስለሆነ ነው መንግስት በዛ ደረጃ አውትራይት የሆነ ጦርነት ያወጀው ስትል ባጭር አነጋገር አገሩን አልቻልኩትም የህዝብን ጥያቄ መልሼ መኖር አልችልም በህዝቦች መካከለ አንድነት ተፈጥሮ እንደ መንግስት የሚኖርበት የመንግስትነት ተቆለቁመና ብቃቱም አቅምም የለኝም ስለዚህ ምንድነው በመንግስትነቴ የነበረውን ሴኩሪቲ አፓራትስ እገላችኋለሁና ከዛውጪ የኔን ስልጣን ተጠቀሙ ወሚል ሆኗል ይሄ ማለት እንግዲህ ምንድነው ህዝቡን በጠመንጃ ገድዬና አፍኝ ሌላ እኮ አይደለም ደርግም አፋይ ነው ያድግም አፋይ ነው የዚህኛው ግን የተለየ ነው እነዛኞቹ አፈናን ሲጠቀሙ ከዛ በኋላ ለህዝቡ ሊነግሩት የሚፈልጉት እየተወተረተሩም ቢሆን አንድ ነገር አላችሁ ጠመንጃውን ለማስፈራሪያነት ተጠቅሞ ስልጣናቸውን ሲያራዝሙ በዛ ጊዜ ይሄን እንሰራለን የሚል ብዙዎቻችን የማናምንበት ግን ሊሰሩ የሚፈልጉት ነገር ዛሬው ነው ስለያድግም ሆነ ስለደርግ ምናገረው ነገር አለ ነው ምን ማድረግ ፈልገው ምን እንደሚያደርጉ እነዚህኞቹ እኮ ምንም ነገር የለም በቀር በቀር ደህንነት አያስጠብቁ የልማት ስራ አይሰሩ አንድ ሰው ኢትዮጵያ ውስጥ ሁሉን ነገር ማድረግ ይችላል አሁን ያገሩ ሰዎች በየቀኑ ይሞታሉ ስለዚህ አንድ ሰው ስልጣን ላይ ለማቆየት በኢትዮጵያ ምድር ምንም ነገር ሊሆን ይችላል አገር እስከ መፍረስ ድረስ ታስ ፕሮብለም ስለዚህ ይሄ ደግሞ የኢትዮጵያ ህዝብ ያገሩና የስልጣን ባለቤት አልሆነ የሰሞኑም ጠቅላይ ሚኒስትሩ ንግግር እንደዛ ነው በቃ ድድን ነው ስልጣንና ጠመንጃን መቆጣጠር የሁሉ ነገር መሰረት ነው የሚል ገና 19ኛው 20ኛው ሴንቸሪ ላይ ነው ያለው በዛ መንገድ ኖራለሁ የሚል እንግዲህ የመጀመሪያ ለምንም ነገር መፍየስ ይፈልግ እኔ በስልጣን መቀጠል ከዚህ በኋላ 10 15 አመት የግድ ነው የሚል ትልቅ አቋም አለ መንግስት ይሄን ምን ያጣል ካልከኝ ችግሩም መጀመሪያ የመጣው በስልጣን ለመቆየት ይባል ነው ስለዚህ ስልጣንን ሪስክ የሚያደርግ ነገር ደግሞ ገዥዎች በምንም አይነት የለም እስከደም ጣፍታ አንድ ሰውና አንድ መሳሪያ እስከሚቀር ድረስ እንታገላለን የሚለው ሜንታሊቲ ስቲል ቫሊድ ነው በኢትዮጵያ ፖለቲካ ኮንቴክስት ውስጥ በኮንተምፖራሪ ኢትዮጵያ ውስጥ ያ እንደውም በልዩ ሁኔታ ነው የመጣው በዚህ ዘመን ቴክኖሎጂ ሸቀጥ ነው ድሮን መግዛት ልክ ኮት እንደመግዛት ቀላል ነው ምንም ነገር የለውም በሌላ የጦርነት ቴክኖሎጂዎች ሁሉ ጦርነት መሳሪያ መሸጥ አትራፊ ነገር ነው ያለህን ኢኮኖሚ ሁሉ አሟጣህ ለዛ ከዋልከው መግዛት እና መታጠቅ ካዋጣ እሱን ተውና ኒኩለር መታጠቅ ዛሬ ጊዜ ቢግ ዲል አይደለም ስለምን ፎርሙላውም ሆነ ሳይንሱ ከአካዳሚክ እንትን የወጣ ነገርና ሚስጥር አይደለም ዚስ ዴይስ ስለዚህ ጀርመን የኒኩለር መሳሪያ ያስፈልግም ብላ በየጊዜው ይወደመች ነው አይደል ስለዚህ መሳሪያ መታጠቅ እንደቁም ነገር በማይታይበት ዘመን ውስጥና እንደኮትና እንደጫማ በሚገዛበት ዓለም ላይ መሳሪያ ገዝቻለሁ የበጀት ዲፊሲቱ ሰማይ ደርሶ ኢንፍሌሽኑ ሰማይ ደርሶ ካለም ተጣልተን አንዱም ሴኩሪቲያችንን በማያስቀር ሁኔታ ያንን መስራት ብር ካለኝ እኔ አሁን እዚህ ውስጥ የፈለኩትን አይነት ቤት ስራልኝ ብለው ባለም ላይ ያለውን ወጥ ብራንድስ ማምጣት ይችላል የጦር መሳሪያም እንደዚህ ነው ቴክኖሎጂም እንደዚህ ነው ሪስዴትና ሪሊ እነዚህ ሰዎች እኔ ምን ልበልህ እንደው በምንም አይነት ለመንግስትነት ኳሊፋይ የሚያደርጉና ዘመኑን የሚያውቁ ሰዎች አይደሉም እነዚህ ሰዎች እጅ ደግሞ ስልጣን እስካለ ድረስ
የበለጠ አደጋ ይመጣል። አሁን እኔ መፍትሄ መስጠት ላይ ብዙ ኢንተረስት የለኝም እኔ እዚህ ስቴጅ፣ ምክንያቱም የፖለቲካ ቁርጠኝነት ማጣት ፖለቲካል ዊል ነው እንጂ ችግሩ መፍትሄው ጠፍቶ አይደለም። የኢትዮጵያ ችግር ከመፍትሄ ሩቁ ነው፣ ችግሩ ስብስቡ ነው አይደለም። ለዛ ፍላጎት ማጣት ነው። እንደውም ያን ለራስ ፍላጎት ሲባል ችግርን የማባባስና የሀገርን ችግር የመፍጠር ነው። ስለዚህ መፍትሄው ምንድን ነው ካልከኝ መታገል ነው። እኔ መንግስት በምንም አይነት ፈቃደኛ አይደለም። በጦርነት ሁሉን ነገር አደርጋለሁ ብሎ ነው የሚያምነው። በጦርነት እያደረገ በሄደ ቁጥር ደግሞ የበለጠ ወንጀለኛ ይሆናል። አሁንም በወር ክራይም የሚያስከስስ ነገር እንዳለበት ወጥቷል። በዛ ምክንያት ፈረንጆች ሁሉ አንገቱ ላይ ተቀምጠው እየተጫወቱበት ነው ያለው። በውስጥ ኮንስቲቱንሲውን ለቋል። ወደፊት እራምዳለሁ ያለው ነገር ሁሉ እርግጠኛ ነኝ ከሁለት ወር በፊት ይሆንልኛል ያለው ነገርና አሁን የሆነው ለኢትዮጵያ መንግስት ለራሱ እንዳልሆነ እና በፍጥነት የነበረው ነገር ሁሉ ሪዶድ እንደሆነ የታወቀ ነገር ነው። ስለዚህ ምንድነው ህዝቡ መታገል በሰከነና በታሰበበት መንገድ እርምጃን እያስተካከሉ ይሄ መንግስት የማይቀጥልበትን ነገር ማድረግ እንጂ በምንም አይነት መፍትሄው ምንድነው የሚለው ጥያቄ እኔ የተሰለቸም ይመስለኛል። ታይምሊ ጥያቄም አይመስለኝም አሁን። ስለዚህ ትግላችንን አጠናክረን መግፋት ነው። መንግስት በምንም መንገድ ፈቃደኛ አይደለም። እንደውም ከፈለግኩ ሀገሩ ነው አወድመዋለሁ። በጠመንጃ የማረገውን ነገር ሁሉ አደርጋለሁ፣ ታጥቅ ያለው የማረገውን ሁሉ አረጋለሁ የሚል ግልጽ የሆነ ፍራስትሬሽን ላይ ነው ያለው። ለዛ ደግሞ የብዙ ሰው አንዳንድም ሰዎች እስቲ ይላሉ ምንድን ነው በሕክምና ቋንቋ አንድ የሚሉት ነገር አለ፣ ክሊኒካሊ ዴድ ይላሉ። አንድ ክሊኒካሊ ዴድ ከተባለ ለጊዜው ሲታይ ግን ይተነፍሳል፣ ምን ይላል፣ ነፍስ ያለው ይመስላል፣ ግን ኢን ሳይንቲፊክ ተርምስ ሙቷል። በቃ ይሄ ሰውዬ አይተርፍም። ምናልባት አንድ ሳምንት ሁለት ሳምንት ሊቆይ ይችላል፣ ግን ይሄ ሰውዬ በምንም አይነት ከዚህ በኋላ ህይወት ኑሮት ካልጋ ተነስቶ እንደማይሄድ ሐኪሞቹ በመለያዎቹ ወስነዋል። ክሊኒካሊ ዴድ የሚሉት ያንን ነው። አሁንም የኛ ሀገር መንግስት በምንም አይነት አንዳንድ ሰዎች ኤክስትራ ኮሽስ የሚሆኑና ኢንአክሽን የሚሆኑበት ነገር አለ። እስከዛሬ ድረስ የሚጨንቀኝ ነገር አሁንም ቢሆን ሀገር እንዳይፈርስ ይላል። በጣም የሰለችኝ ያስጠላኝ ፖለቲካ ያልሆነም ውጤት የማያመጣም የአብይ መንግስት እንደምንም ብሎ ደጋግፎ መሄድ የተሻለ ይሆናል፣ ግን ከዛ ውጭ የሆነ ነገር ደግሞ ብናደርግ አገሩ ይበተናል ሊሉህና ይሄንን ሶፈስቲኬትድ የሚመስል ቀና የሚመስል ታጋሽ የሚመስል ግን ፕራክቲካሊ ነንሰንስ የሆነ ነገር ፕራክቲካሊ ሪሊ ነንሰንስ ማለት ክሊኒካሊ ዴድ የሆነ ሰው ተነስቶ አይሄድም አይደለም። አንድ መንግስትን በመለኪያዎች ለዛ የሚበጣ ሪስፖንሲቢሊቲ፣ ለዛ የሚበጣ ፐርሶናሊቲ የሌለው ለዛ የሚበቃ የመንግስት አቋም የሌለውን ነገር ዝም ብለህ ቴዎሬቲካሊ ብቻ አገር እንዳይፈርስ ታጋሽ መሆን ጥሩ ነው የሚለውን ጀነራል ፕሪንሲፕል አመተህ ለዛ አልብሰህ ከዛ በኋላ በዛ እየቃዥህ ወራስ ግን በጊዜው ብታደረገው የሚጠቅምህን ባለማድረግ ደግሞ ችግሩ እየተባባሰ እየሄደ ኦልዌይስ ይህንኑ ክሊሼ ደጋግሞ የሚናገሩ ሰዎችና በዛ ህዝብ የሚያ